ገበሬው ተረጋግቶ የእርሻ ስራውን እንዲከውን የእርዳታ ስራው ከወታደራዊ እንቅስቃሴ ነጻ ሆኖ እንዲሰራጭ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ በሚል የጠቅላይ ሚኒስትር ጽህፈት ቤት የተናጠል የተኩስ አቁም ውሳኔ ማሳለፉን አስታወቀ። ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለቅድመ ሁኔታ በሰብአዊነት ላይ የተመሰረተ የተኩስ አቁም ስምምነት ከሰኔ 21 ቀን 2013 ዓ.ም ጀምሮ መንግስት አውጇል። መንግስት ከዚህ ውሳኔ የደረሰው በትግራይ ክልል ጊዜያዊ አስተዳደር ክልሉ ያጋጠመውን ችግር ለመፍታት ያቀረበውን የመፍትሄ ሐሳብ በተመለከተ ለፌደራል መንግስት የላከውን የውሳኔ ሐሳብ ተንተርሶ መሆኑንም ጽህፈት ቤቱ ገልጿል። ተጨማሪያለን። አሸባሪው የህዋት ቡድን ባለፉት 30 አመታት በሀገሪቱ ላይ ትውልድ ገዳይ መከራ ማስከተሉ ይታወቃል ይላል የጽህፈት ቤቱ መግለጫ። ኢትዮጵያውያን ከዳርስ ከዳር ባደረጉት መራራ ትግል ይህ መከራ ተወግዷል ያለው መግለጫው በፍቅር እንደመር በይቅርታ እንሻገር በሚለው መርሃችን መሰረት ሁልጊዜ ያፈረስን ከምንገነባ ያለፈውን በይቅርታ የሚመጣውን በካሳ ለማለፍ ጥረት አድርገን ነበር። የኢትዮጵያ ህዝብም ለሁላችንም የሚታረም እድል ሰጥቶን ነበር ብሏል። ይሁን እንጂ ሲል የተንደረደረው የጠቅላይ ሚኒስትር ጽህፈት ቤት መግለጫ የህዋት ቡድን ኢትዮጵያን አፈራርሼ ፍርስራሿን እየሸጥኩኝ ካልተጓዝኩ በሚል የህዝቡን ይቅርታ ከልብ አልቆጠረውም ይላል። ራሱን ከለውጥ ሂደቱ ከማውጣት አልፎ ለውጡን ለማደናቀፍ መሰናክል ማብዛት ጀመረ። በዚህ አቋሙ ተደጋጋሚ የሆነ የመታረም ድሎችን አበላሸ። ይባስ ብሎ ደግሞ ግጭቶችን እየጠነሰሰ እልቂት እየደገሰ ሀገር ለማፍረስ መስራት ቀጠለ ይላል መግለጫው። በኢህአደግና በመንግስት መድረኮች ችግሩን በውይይት ለመፍታት የነበረውን እድል አጨናገፈ። በሀገር ሽማግሌዎች፣ በሃይማኖት አባቶች እና ህወሓትን ከፌዴራል መንግስቱ ጋር ሊያቀራርቡ ይችላሉ በተባሉ አካላት በኩል የተሞከሩ የሽምግልና ሙከራዎች ሁሉ በህወሓት አልጠግባይነት ከሸፉ ሲል ይቀጥላል መግለጫው። ይህ ሁሉ ቢሆን እንኳ የከፋ ሀገራዊ ቀውስ እስካልተፈጠረ ድረስ ችግሩን በሆደ ሰፊነት ማየት ይገባል የሚል አቋም መንግስትም ነበረው ብሏል መግለጫው። የህወሓት ቡድን ለክልሉ የተላከውን በጀት ለጦርነት ድግስና ለጥፋት እየዋለው መሆኑን እየታወቀ እንኳ ህዝቡ እንዳይጎዳ ሲባል የክልሉ በጀት ሳይቋረጥ እንደውም ተጨማሪ በጀት ተሰጥቶታል። ከክልሉ በፌዴራል መንግስት የነበረው ውክልና ሳይነካ በሰላም ለመቀጠል እንደሞከረም መግለጫው አትቷል። ይህን ሁሉ የመንግስት ትዕግስት እንደ ፍርሃት የቆጠረው የህወሓት ቡድን በጥቅምት ወር በሰሜን እዝ ላይ ሀገር ሊያፈርስ የሚችል ጥቃት ፈጸመ። ከ20 ዓመታት በላይ ድንበር ሲጠብቅና የትግራይን ህዝብ ሲረዳ በኖረው የሰሜን እዝ ላይ አሰቃቂ ግፍ ሰራ። አንዳንዶቹን ገደለ፣ አንዳንዶቹን አረደ፣ በአንዳንዶቹ ላይ ኢሰብአዊ ተግባር ፈጸመ፣ ሴት ወታደሮችን አዋረደ፣ የሰሜን እዝ መሳሪያን ወስዶ በኢትዮጵያ ላይ ግልጽና ቅርብ አደጋ ደቀነ። የመከላከያ ሰራዊታችን በህገ መንግስቱ በተጣለበት የሀገር ሉዓላዊነትና ህልውና የመጠበቅ ኃላፊነት መሰረት በወሰደው ህግ የማስከበር እርምጃ የህወሓት ቡድን ከጥቅም ውጭ ሆነ ይላል መግለጫው። ሲቀጥልም መዋቅሩ ፈረሰ፣ ወታደራዊ አቅሙ ተደመሰሰ፣ አመራሩ ምርኮኛ ሙትና ቁስለኛ ሆነ፣ የቀረውም ተበተነ ብሏል መግለጫው። የኢትዮጵያ መንግስት ህግ የማስከበር ዘመቻ ሲከፍት ዓላማው የህወሓትን ቡድን ከጥቅም ውጭ ማድረግና ኢትዮጵያን መታደግ ነበር። በዚህ ዓላማው ቡድኑ ከዚህ በኋላ ሀገራዊ አደጋ ከማይደቅንበት ደረጃ ወርዶ የተረፈው ኃይል የተበታተነ ርዝራዥ መሆኑን ይገልጽና ሀተታው አደጋ ሊያደርስበት የነበረውን የጦር መሳሪያም ተነጥቋል። የኢኮኖሚና የፖለቲካ አቅሙም ከምንም የማይቆጠርበት ደረጃ ላይ ደርሷል። በአጎራባች ሀገሮችና ክልሎች የነበረው የጥፋት ኃይል ማምለጫ መንገድ በመከላከያ ኃይል ስለተዘጋ ወንጀለኞች የሚያመልጡበት እድልም ተመናምኗል ብሏል። በዚህም የተነሳ ፈፋ ለፈፋ እየዘለለ የሚኖር ሽፍታ ሆኗል። የኢትዮጵያ መንግስት ህግ የማስከበር ዘመቻውን በዋናነት ካጠናቀቀ በኋላ ፊቱን መልሶ ግንባታ በማዞር የህወሓት ቡድን ባደረሰው ጥፋት የወደሙትን መሰረተ ልማቶች ለመገንባት የህይወት መስዋዕትነት ጭምር ተከፍሎ ሰፊ ርብርብ ተደርጓል ብሏል መግለጫው። በግጭቱ የተጎዱ ወገኖችን ለመርዳት አገልግሎቶች እንዲጀመሩ ለማድረግም ሰፊ ስራ ተሰርቷል። ይህንን የእርዳታና የመልሶ ግንባታ ስራ ለማገዝም የፌዴራል መንግስቱና የክልል መንግስታት ከመቶ ቢሊዮን ብር በላይ ወጪ አውጥቷል። ከ30 በላይ የእርዳታ ድርጅቶችና 400 የሚጠጉ ሰራተኞቻቸው
ክልሉን ገብተው እንዲረዱ አድርጓል። ሌላው ቀርቶ የመገናኛ ችግር እንኳን እንዳይፈጠር በተለየ መልኩ ለዓለም አቀፉ ድርጅቶች የራሳቸው የመገናኛ መሳሪያዎችን ለመጠቀም የሚያስችል ድል ተፈጥሯል። አገር አቀፍና ዓለም አቀፍ የሚዲያ ተቋማት ሂደቱን እንዲዘግቡ ተፈቅዷል። የቪዛና የጉዞ ፈተናዎች እንዳይኖሩ ሁኔታዎች ሁሉ ሲመቻቹ መቆየታቸውን መግለጫው አትቷል። በዚህ ጉዞ ውስጥ ግን አንዳንድ ዓለም አቀፍ አጋሮቻችን ችግሩን ለመገንዘብ ፍላጎት አላሳዩም። ለእርዳታ የከፈትንላቸው መስመር ላልተገባ ተግባር ሲጠቀሙበት ታይተዋል። አንዳንድ ሚዲያዎችም ከእውነት በተቃራኒ መቆምን መርጠዋል። ከሚያደርሱት እርዳታ ከሰባ በመቶ በላይ የሚሸፍነው የኢትዮጵያ መንግስት በመሆኑ እየታወቀ ለመንግስት ተግባር እውቅና ነፍገዋል። የኢትዮጵያ መንግስት የትግራይ ህዝብ ከሚጎዳ ጫናውን ተሸክሞ ማለፍ ይሻላል በሚል መርህ ይህንን ሁሉ ጫና ተሸክሞ አልፏል። የትግራይን ህዝብ ችግር የመፍታት ቀዳሚውና ዋናው ኃላፊነት የኢትዮጵያ መንግስት እንጂ እርዳታ ሳይሰጡ ስለ እርዳታ የሚያወሩ አካላት እንዳላይደለ በማመን የተቻለውን ሁሉ አድርጓል ብሏል የጠቅላይ ሚኒስትር ጽህፈት ቤት በመግለጫው። ከህግ ማስከበር ዘመቻው በኋላም የነበረው ጊዜ እርዳታ ለማድረስ፣ መንግስታዊ አገልግሎቶችን ለማስጀመር፣ የጸጥታና የፍትህ አካላትን ለማሰልጠንና ለማሰማራት፣ መሰረተ ልማቶችን መልሶ ለመገንባት፣ ለመንግስት ሰራተኞች ደመወዝ ለመክፈል፣ ህዝቡን አስቀድሞ ህወሀት ካቆራረጠው ወገን ጋር ለማገናኘት ውሏል። ከዚህ ጎን ለጎንም የተበተነውን ሽፍታ አመራር ለመያዝ ባደረግነው ዘመቻ ዋና ዋናዎቹን አንድም ተደምስሰዋል ወይም ተይዘዋል፣ የቀሩትም በሀገር ላይ አደጋ ከማድረስ አንጻር ትርጉም የሌላቸው ሆነዋል ብሏል መግለጫው። ከላይ የተገለጸ ሁኔታ እንዳለ ሆኖ ህግ የማስከበሩ ሁኔታ ጎን ለጎን የክልሉን ችግር በዘላቂነት ለመፍታት በኢትዮጵያውያንና በኢትዮጵያ ወዳጆች ሲቀርቡ የነበሩ የመፍትሄ ሀሳቦችን የፌዴራል መንግስት ሲያጤናቸው ቆይቷል። ይህ በእንዲህ እንዳለ የትግራይ ጊዜያዊ አስተዳደር በተከታታይ ያቀረበውን ጥያቄ መንግስት ከተለያየ አቅጣጫ ተመልክቶታል። በአንድ በኩል አካባቢውን ከሚመራው አካል የቀረበ በመሆኑ፣ በሌላ በኩል ጥያቄው ከመቅረቡ በፊት በተለያዩ ጊዜ ከክልሉ ተወላጆች፣ ከአገር ሽማግሌዎችና ከሃይማኖት አባቶች ጋር ውይይት የተደረገበት መሆኑን ከግምት ውስጥ አስገብተናል። በስድስተኛው አገር አቀፍ ምርጫ የኢትዮጵያ ህዝብና ተፎካካሪ ፓርቲዎች ከመቼውም በላይ ለሀገራቸው ሰላም የሰጡት ልዩ ትኩረት ከግምት ውስጥ ገብቷል። ይህንንም ሰላም የኢትዮጵያ አንዱ አካል የሆነውን የትግራይ ህዝብ ተቋዳሽ ሊሆን ይገባል ተብሎ ስለታመነ የትግራይ ህዝብም ሰላምና ለውጥ ፈላጊ መሆኑን በተለያዩ መንገዶች ሲገልጽ የቆየ መሆኑ ስለሚታወቅ የሀገሪቱን ሉዓላዊነት ከውጭ ኃይሎች ከተሰነዘሩ ትንኮሳዎች ለመከላከልና ሁለተኛውን ዙር የህዳሴውን ግድብ ለመሙላት ትኩረት መስጠት የወቅቱ አንገብጋቢ ጥያቄ በመሆኑ የትግራይ ጊዜያዊ አስተዳደር እንደገለጠው መላው ህዝብም እንደሚረዳው የተበታተነው የህወሓት የጥፋት ኃይልም በሚሽለኮለኩባቸው አካባቢዎች ገበሬው ተረጋግቶ ወደ እርሻ ስራ መግባት አልቻለም። ባለፈው ዓመት የአንበጣ መንጋ በስፋት ያጠቃው ክልል በመሆኑ የግብርና ሰብል ምርት በበቂ ሁኔታ አላገኘም። ከአንበጣ የተረፈውን መሰብሰብ እንዳይችል በመሰብሰቢያ ጊዜው በህዝብ ስም የሚነግደው ህወሓት አካባቢውን የግጭት ቀጠና አደረገው። በዚህም ሁኔታ ይህንን ክረምት ያለ እርሻ ስራ የሚያሳልፍ ከሆነ ለገበሬው በእንቅርት ላይ ጆሮ ደግፍ ይሆንበታል። የህወሓት የጥፋት ኃይል በሚነዛው ሽብር የተነሳ ህዝቡ የጦርነት ጋሻ ሆኖ እየተማገደ ይገኛል። ሲዋጋ ሚሊሻ፣ ሲጠቃ ሲቪል የሚሆን ኃይል እየተፈጠረ ነው። በዚህ የተነሳ ህወሓት በተፈጠረው ቀውስ ቤታቸው የፈረሰባቸው፣ እርሻቸው የተስተጓጎለባቸው፣ አካባቢያቸውን ለቀው የተፈናቀሉ ሁሉ የተረጋጋ ኑሮ ለመኖር አልቻሉም ብሏል የጽህፈት ቤቱ መግለጫ። በአንድ በኩል እነዚህን ነገሮች ከግምት ውስጥ በማስገባት በሌላ በኩል ደግሞ በረሃ ከተበተነው ኃይል ውስጥ ሁኔታዎች ቢመቻቹለት ወደ ሰላም ሊመጣ የሚችል ኃይል ይኖራል ተብሎ ስለታመነ የጊዜያዊ አስተዳደሩን ጥያቄ መንግስት በአዎንታዊነት ተቀብሎታል ብሏል መግለጫው። ይህ እንደተጠበቀ ሆኖ ዋነኞቹን የጥፋት መሪዎች ለህግ የማቅረብ ስራና የተጀመረው የምርመራ ተግባር ተጠናክሮ የሚቀጥል ይሆናልም ብሏል። በዚህ መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲከውን፣ የእርዳታ ስራውን ከወታደራዊ እንቅስቃሴ ነጻ ሆኖ እንዲያሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብ ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል፣ በዚህ መሰረት ገበሬው ተረጋግቶ የእርሻ ስራውን እንዲከውን፣ የእርዳታ ስራው ከወታደራዊ እንቅስቃሴ ነጻ ሆኖ እንዲሰራጭ፣ ሰላምን የሚመርጡ የህወሓት ርዝራዥ አካላት ወደ ሰላም መንገድ እንዲመጡ፣ ሳያውቁ ርዝራዡን የጥፋት ኃይል የተከተሉ እንደገና ለማሰብና ወደ ሰላማዊ መንገድ ለመምጣት እድል እንዲያገኙ ለማስቻል፣ ይህ የእርሻ ወቅት እስኪጠናቀቅ ድረስ የሚቆይ ያለቅድመ ሁኔታ በሰብአዊነት ላይ የተመሰረተ በተናጠል የተኩስ አቁም ከሰኔ 21 ቀን 2013 ዓ.ም ጀምሮ መንግስት አውጇል ሲል ገልጿል። ሁሉም የፌዴራል፣ የክልል፣ የሲቪልና ወታደራዊ ተቋማት ከመንግስት በሚሰጣቸው ዝርዝር አፈጻጸም መሰረት ይህንን የተኩስ አቁም እንዲያከብሩና እንዲያስከብሩ ታዘዋል። ይህንን መልካም ዕድል ለክፉ የሚጠቀሙ ወገኖች
ካጋጠሙ ግን አስፈላጊው ህግን የማስከበር ተግባር እንዳግባቡ የሚከወን ይሆናል ሲል የኢትዮጵያ ፌደራላዊ ዲሞክራሲያዊ